ላቆም ነው። ሌላው ፊደል አውቀሻል? ጨ ጨ ጨው አሻቦ አሻቦ አይደለም ያልኩሽ፣ ጨው ነው ያልኩሽ። ጨው በይ ጨው። ጎ ጎ ጎመን ጎመን ዘር ጎመን ዘር መሪ የለ እንጂ እኛ እንግዲህ ጎመን ዘር ነው። ጨውን እናንተ አመጣችሁት እንጂ አሻቦ ነው እኛ የምናውቀው። ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምናላችሁ ውድ ተመልካቾቻችን። ዛሬ በአንድ የገጠር ከተማ መሰረተ ትምህርት መማር አለባችሁ ተብለው በቀበሌያቸው ተገደው ከምትማር አንዲት እናት ጋር እንዲሁም ቀበሌው ከመደበላት አንድ መምህር ጋር ያደረጉትን ጭውውት ይዘንላችሁ መጥተናል። አዝናኝ ቆይታ ነው፣ ትደሰቱበታላችሁ። ቻናላችን አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ቪዲዮ ላይክ በማድረግ ጀምሩት፣ አብራችን ቆዩ። መምህር እንዴት አልሽ? መቼ ታዲያ ስኳርና ዘይት ይቀራል ብዬ በዚህ በዝናብ ይኸው የልጄ ልጄ ዳዝ እያደልን የመጣሁት ደግሞ ልጅ አዝላችሁ መጣ ጀመራችሁ ነ ሰዎች። በስተርጅና ትምህርት ብላችሁ የምታጃጅሉን እናንተ ናችሁ። ጉድ እኮ ነው። ምን በስተርጅና ለእናንተ ይጠቅማቸዋል? እኔም እዚህ የሚሰጠኝ ነገር የለ ለእናንተ ብዬ ነው እኮ እንትን ያልኩት። አይኔ የሌለው ብለሽ ለገንዘብሽ ትትይ ነው እንጂ ደግሞ አሁን ምን ለማለሽ? አሁን ቶሎ ተማሪ በቃ ችግር የለውም እናቴ። እናንተ እንደሆናችሁ ችግር አለባችሁ። እሺ እሺ አስተማሪ ተዘጋጅተሻል? አዎ ዝግጁ። አሁን ሌላው ፊደል ጨ ላይ ነው ያቆምነው። ሌላው ፊደል አውቀሻል? ጨ ጨ ጨው አሻቦ አሻቦ አይደለም ያልኩሽ፣ ጨው ነው ያልኩሽ። ጨው በይ ጨው። ጎ ጎ ጎመን ጎመን ዘር ጎመን ዘር መሪ የለ እንጂ እኛ እንግዲህ ጎመን ዘር ነው። ጨውን እናንተ አመጣችሁት እንጂ አሻቦ ነው እኛ የምናውቀው። ጨ ጨ ጨ ጨ ጨው አሻቦ። ወይ ዘንድሮ አለ ኤፍሬም ታምሩ እንደው ጌ አረ ደህና እንጀራ ያለው ደህና እንጀራ። አረ ስምኝ እባክሽ ኤፍሬም ታምሩ ልበለው። ጨ ጨው በይት ብለሽ ጨ ጨው አሽቦ። በቃ ወደ ሂሳብ እንደግባ። በቃ ምንም ለምን ታዳምጪኝ? ቀልብሽ ሰብስበሽ አዳምጪኝ። ነው እየሰማሁም አይደል እንዴ መምህር? እያ በስተርጅና ደግሞ ተማሩ ብላችሁ እናንተ ናችሁ እኮ የምትደርቁት። እኛ እንዲሆን ጠቅቶናል ትምህርቱ። መቼም ለገበያ ተበቃን አይበቃንም እንዴ ጭንቅላታችን? ኧረ አዳምጪኝ። ተረ ተረ ተይ ተይ። እሺ መምህር ወደ ሂሳቡ ግቡ። ልታደናቁሪ ነው የመጣሽው ዛሬ መሰለኝ። አይደለም ወደ ሂሳቡ ግቡ። በቃ ወደ ሂሳቡ ግቡ። ሂሳብ ይሻልሻል። በኋላ ወደ አማርኛው እንሄድ? አዎ ወደ አማርኛው ወደ በኋላ ላይ ደግሞ እንሄድ ያለን። እሺ እስከ ስንት ነው ያወቅሽው? በቀደም ሂሳብ በደንብ አስተምረሻለሁ። እስከ መቶ እስከ መቶ መቶ ነው አውቀሻል? አዎ። ከመቶ ወደዛ እንቀጥል? አዎ እንቀጥል። ከመቶ ይዘሽ መቀነስ እንበል። መደመርን እንጀምር። መቀነስ ይሻላል። መቀነስ ይሻላል። መቀነስ ይሻላል። ተይ እንጂ። አዎ መቀነስ ይሻላል። እሺ መደመር አውቀሻል? መደመርን አውቄያለሁኝ። ተይ። አዎ መቀነስ። እስኪ ታወቅሽ ልፈትንሽ። እሺ ሰባ ሲደመር ሰላሳ ሰባ ሲደመር ሰላሳ እችን ካወቅሽ ወደ መቀነስ እንገባለን። ሰባት ይደመር ሰላሳ መቶ በቃቶ በዛ አውቀሻል። ስለዚህ ወደ መቀነስ እንግባ። በቃ እሺ። መቶ ሲቀነስ ሰባ ከመቶ ሰባ ከመቶ ሰባ ቆይ ወደ በቆይ እስኪ ቆይ እሺ፣ ገበያ ወደ ሱቅ ሱቅ ሄደሽ ሱቅ ሄደሽ መቶ ብር ይዘሽ ሄደሽ በቃ የሰባ ብር ቡና ገዝተሽ መጣሽ። ስንት ይመለስልሻል? መቶ ብር ሱቅ ይዤ ሄጄ መቶ ብር የሰባ ብር ቡና ትገዛ አስር ብር አስር ብር አይደለም አስር ብር አይደለም አስር ብር አስር ብር ነው የሚመለሰው። አስር ብር አይደለም የሚመለሰው። ይኸውልሽ ሱቅ ሄደሽ አልኩሽ እኮ መቶ ብር ይዘሽ ሄድሽ፣ ከዛ በሰባ ብር አንድ ፊሊት ቡና ገዛሽ። ስንት ይመለስልሻል? አስር ብር አስር ብር አይደለም አስር ብር አስር ብር ምንድን ነው እንዴ? አስር መቶ ይዤ ሄድኩኝ ሰባ ብር ሰጠሁኝ ቡና አስር ብር ነው የሚመለስ። አስር ብር አይደለም አስር ብር ነው የሚመለስ። አስር ብር አይደለም አስር ብር አይደለም። መቶ ብር ስሰጣቸው አስር ብር መለሱልኝ። እኔ ልንገርሽ እንዴ መልሱልኝ ቢካልሽ እንግዲህ ሀያ ብር ብድር አለብኛ። ብድርና ሂሳብ ሲ ደግሞ ምን አመጣው? መቶ ብር ሰጠኋቸው የሰባ ብር ቡና ገዛሁኝ አስር ብር ሰጡኝ ሀያ ብር ብድር አለብኝና እንዴት ነው እንግዲህ ይኸው የብድሩ ተይው አሁን ሂሳብ ስለሆነ እኔ ለሴት
እና ለስኳሩ ነው እንጂ ምን መታረቅ አለብኝ እኔ እንግዲህ ያበጠሩ ምን ነግሬሻለሁ እንጂ ተፈልጋችሁ እንትን ባሉት አልፈልጋችሁ እንግዲህ ያውልሽ እስኪ ብርቶሽ እና ደብተርሽ ደግሞ ለእናንተ እርዳታ ይቀራልኝ እንግዲህ በቃኝ አርግፌ ትቼሽ ነው የምመጣው ሄሎ አሎ ሰላም አለይኩም አለይኩም ሰላም ረህመቱላሂ ወበረካቱ እንዴት ነሽ ደህና ነሽ ወይ ማይዋ አልহামዱሊላህ እንዴት ነሽ አንቺ ሁሉ ሰላም ደህና ነኝ አልহামዱሊላህ እንደው እንዴት ነሽ አንቺ ጤናሽ ደህና ነኝ አልহামዱሊላህ ደህና ነሽ አንቺ ባባ ደህና ነው ደህና ነው አልহামዱሊላህ እንደ ተፋሽ ሳበ ሰላም ነው በሰላም ነው በሰላም ነው አንቺ ደህና ነሽ ሁሉ ሰላም ቀደም ስደውል አላገኘውሽም አቦዝህ እንደው መሰረተ ትምርት ብለው ሄጀው ኮተን አድጀ ነው አቦ ምን ላርግ ብለሽ ነው ትምርት ጀመርሽ እንዴ አረ ተኝም ባበዚ በስኳርና በሴፍቲኔት ብለው እኮ በቃ ይዘውኝ ዲፕሎማ ዲግሪ ትይዥና ብለሽ ነው ዲፕሎማ ዲግሪ ትይዥና በቃ ሌላ ስራ ትፈልጋለሽ አረ ጭራሽ መመረቁ ደርሼ እውነት ነው እኮ ነው እንዴ ምን ችግር አለው አመጣስተምረይ ለራስ እኮ ከኔም አትሻይ ምን ነው አንዲ ቢሏት ለማትል ሲያቱ ይጎል የሞ እኮ ማለት ማገተት ትፈልግ እንዴ ምን ነው ምን አረገችሽ አረ ተነደኝ ቀጥ ይውጭ ብላ እኮ አባረረችኝ አታቂም ማተሳለችኝ እንዴ የኔን እናተሳደባለሽ ቆይ ዝም በያት አንቺ ሁሉ ነገር ታቂያለሽ አንቺ ምን ያመልጥሻል ምን ይቀርብሻል አረን የመቸው አንስና ሙልጭ አርገን የሰደብኳት አንቺ ሙሃይብ አልኳት ወይኔ ያረቀበል እንዳትናገርብሽ አሁን ስኳርም እርዳት ምን አታገኝም ብላኛለች እንግዲህ በቃ እና ያለን አልሽው ላጩ ብያታለሁኝ ያንቺ ሴፍቲኔት ላጩ ብያታለሁኝ ታልተማርሽ አንቺ ግድምም አትመጫት መቀበል ያለች አልፈልግሽም ብየትቻት ለሽሽም እኮ ይዤ ደግሞ የሄድኩት ለዛውም ለሷ ፍራቻ አታስተኝም በንዝንዝ አታስተኝም ነበር እንዲ ያለ ጭቃው ጋር ይዣዝ እየሄጀ ዘው ስታደርቀ ስታደርቀ በዛ ስትል መስሩቱ አንዴ ፍቱ አንዴ አንቺ ሴትዮ አልተግባባንም እኔ ጋር ምንድነው ፍቱ ቋጥሩት ምንድነው በቤታችሁ ሆቃ ቃላት መስሩት ዋች ቃላት መስሩት አታቂም እንዴ የምን ቃላት በቤታችሁ ሆቃ በሚገጣጠም ተመሳሌት የሚሆነ ያንን መስሩት በዛ ደግሞ ምን አለ አሁን ለምሳሌ አለች ቃል ስትልቁን አልኳት ሰው ሳፊያት አልኳት ከዛ በኋላ ገበሰሩ ስትል ደግሞ ጫው ስትል አሽቦልኩኝ አሽቦትን እንዴ አሽቦ አይደለም ጫው አሽቡና ጫው አሁን አለማውቀው ነው እንጂ ምን እንደያያለሁ ኧረ ምንም የማይልክነስ ልክነስ ጎ ስትል ጎመን አለች ጎመን ዘራኩ ማንሰሻ ሰንሳክ እንዴ አሁን ጎመን ዘርና ጎመን ምን የሚለያይ ነገር ኑሮት ነው ምንም እሷ ናት የማታውቀው እነትሽ ነው እሷም ምንም የማታውቀው ዝም ብለው እኮ ነው ያቆማት እነትሽ ነው አንቺ ለዚህ ያሰሽ ጎበዝ እኔ ደግሞ እሷ ታልተቀየረች እዛ ትምህርት ቤት ድርሻል ለላ ሌላ ምን መሰረትሽ እንዴ ሳ ስትል ሳፊያት ያልኳት ዋ ስትል ወንጀት ደግሞ የቤት ዕቃ ነው እንዴው ቀልናሽ ምንድነሽ ዘረዘረ ተመረጥ ቆይስ ጎበዝ ጎበዝ ነሽ አንቺ እኮ ዝም ብላ ነው ተነሳ ደሞ በሂሳቡ ቀጣይ ደሞ እሺ ተመቶ ላይ 70 ቢቀነስ ስንት አለ አለች ተመቶ ላይ 70 ቢቀነስ እንዴው ግር አለኝና እንዴ እንትን ለምሳሌ ሱቅ ሄደሽ ተመቶ ላይ የመቶ ብር ቡና ብገዢ ሰባ ብር የተመቶ ብር የሰባ ብር ቡና ብገዥ ስንት ይመለስልሻል አለ 10 ብር ነው የሚመለሰው አልኳት 10 ብር እንዴት ይመለሳል ተመቶ ላይ 70 እንዴት ይመለሳል አለ ለከናት እኮ ነው አልኳት እማይ እኮ ለከናት እሷ ግን 20 ብር ብድር አለብኝ እኔ ቀጥታ ወይኔ አንቺ ደስ ቀጥታ ከራስሽ ከመገጁስ ጋር አገናኝተሽ ደምረሽ ቀነሽ አናኔ ሱቁ አለው ለዚያ ነው አስተናገርኩት እውነትሽ ነው አረ ለክለሽ አንቺ ሷናት ማጣጣ አረ ታቀም እንደው መስሎሽ ነው እንጂ ምንም አይደለችም ቀልብየው አሎ ዲያት መሰለኝ እኔ አረ ትወደጃለሽ አንቺ ለናት ዝም በያት እኔ እንጃ እንደው ምን ሆነ እንደው ምን ይበታለሽ አንቺ እንዳታቋርጪ ተማሪሽ
እኔማ እንዲህን ልጅ ተሸክሜ እንደውም ይሄ አበይ ሲመጣል አበይ ስጪውና ይሄሽ ተማሪ ተዝናኝበት ጥሩ ነው መዝናኛ ይሆንሻል ለስልኪቱም እንደፈለኩ ደሙ እንዴ ካርድ ትሞያለሽ እንደፈለክሽ ከኛ ጋር ትደውያለሽ ደውሉልኝ ካርድ ሙሉልኝም ከማለት ጥሩ አይደል እንዴው በዝበር ያካው ያስተራሩ እርዲያ ታስተበቡ እንደው ስኳርና ዘይትም ደሙ አታገኙዋትም ይሉናል እንዴው በዙ በሴፍቲኔት ያስተራሩ እንዴው ቀርሚያ ሴቱ ማይ ተቀመጠ እንዴው እዲያ ስራችንን ጥለና አረማችንን ጥለና እኮ ባ መዝናኛ ይሆናል እንዳይቀርብሽ ተማሪ ሂደሽ እሺ ማይ አያ ትምርታን የለም ስብሳቦች ነው ስብሳቦች ነው የሰበሰቡን ነው እንዴ ነው አንተ ልቡ ይማርላታል አይ ይማራል አንቺ ራስሽ እኮ ጎበዞንሽ ጎበዞሽ ተማስከረም ተቃጣሉት እንኳን ምንም የሚመጣላት የለም አዎ ከዛ በኋላማ ልጆቹም ትምህርት ቤት ስለሚሄዱ ልጆቹ ትምህርት ቤት ስለሚሄዱ አይመችም ችግር የለም እስከዛም ከተማርሽ ኖርማል ነው እስተዛማ እንግዲህ እስቲ እሞክራለሁኝ እኔም ዝም አለላትም እንዲያው አቅሜን እፍጨረጨራለሁኝ አንቺ ጎበዝ አንደኛ ነው የምትወጪው አዎ ሽልማትም አለው ብላለች ታሁን እኮ አበሳጫጨችኝ እኮ ደሞ አይ አፉ ተባባሉ አፉ ተባባሉ አሁንም አበሚኒሻ አስቆበት ይድሻለሁ ብላኛል እንግዲህ አፉ ተባባሉ አፉ ተባባሉ እሄድ ያለሁኝ እንግዲህ ለዛሬ አዘጋጀንላችሁ ቪዲዮ ይመስል ነበር ቪዲዮውን ከወደዳችሁት ላይክ ማድረጋችሁን አትርሱ አስተያየታችሁን ጻፉልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ቻው